تناسل تكبراتي هبريديو بيت سبوتشن نادما تشوتشي لتوني هبريديو زينا وشنا سما تشوالن زينا ومنا سما تشوني ابتما سفانا تامر غران يزاري ترها عندك انو لتشي اسرا سدس تامتولت زينا وشن كما سما تاتشن بفي تارست زينا وناس كدمالن يفانو تادري ارمجا غزازو چفچفا يرمي وطرت يتشفنو درك يتافنو تورتلوكسان يمهتماغاچو قريتا يكندا وسات ادغا بامريكا يادغ يمتاو طقات يملونا ليلوچي موكتاي زيناوچ يالون زرزرون انهو በሰሜን ሸዋ በያመድ አገዛዝ ወታደሮች የዘረፉትን ይዘው ሲንቀሳቀሱ በፋኖ የደፈጣ ጥቃት ከፍተኛ ጉዳት ደረሰባቸው በጎጃም የተለያዩ አካባቢዎችም ተመሳሳይ ጥቃቶች ተፈጽመዋል በአማራ ህዝብ ላይ ጦርነት የከፈተው የአብያመድ አገዛዝ ወታደሮች በየደረሱበት ከተማ በሰላማዊ ሰዎች ላይ ከሚፈጽሙት ጥቃት በተጨማሪ ንብረት እየዘረፉ በገፍ ሲያጓጉዙ የቆዩ ሲሆን ይህንኑ እርምጃ ዛሬ በሰሜን ሸዋ መራቤቴ ዓለም ከተማ ንዩስሙ ወቾ ዋሪች ቺንጉር ሽራፊት በተባለ ቦታ ላይ ይዘውት ሲንቀሳቀሱ የነበረ ንብረት ካሰቡበት ሳይደርሱ በፋኖ ከፍተኛ ወታደራዊ ጥቃት እንደተፈጸመባቸው ታውቋል። በሰሜን ሸዋ በአንድ አማራ ፋኖ ስር የሚንቀሳቀሰው አሳምነው እዝ መቅደላ ብርጌድ በመራቤቴ ዓለም ከተማ ልዩ ስሙ ወቾ ዋሪን ቺጉር ሽራፊት በተባለ ቦታ የአሸባሪው አገዛዝ ወታደሮች ከሬማና ከመራቤቴ ዓለም ከተማ የዘረፏቸውን የሞተር ሳይክል የመኪና መለዋወጫ የማህበራት ገንዘብ እህል የውሃ በርሜልና ሌሎች አነስተኛና ከፍተኛ ቁሳቁሶችን ጭምርጭ ነው ሲንቀሳቀሱ በዚህ ስፍራ ላይ በፋኖ በተወሰደባቸው ጥቃት ከፍተኛ ጉዳት እንደደረሰባቸው ታውቋል። የአንዳማራ ፋኖ አሳምነው እዝ መቅደላ ብርጌድ ነበልባል ሻለቃ በፊት አውራሪ ባዩ አለባቸው የተመራ ጦር በደፈጣይ ማጥቃት እርምጃ በርካታ ያገዛዙን ወታደሮች እንደቀጠል ሲያረክፋቸው ትልቅ ጀብዱ በዚህ ስፍራ ላይ መፈጸሙንም ከአከባቢው የድርጅቱ ወታደራዊ ክፍል ያገኘነው መረጃ ይገልጻል። ከአስር በላይ አሸባሪው አብይ አህመድ አየር ወለድ ኮማንዶ በወጡበት መቅረታቸውን በተመሳሳይ ሰፈር ለሰፈር በመዞር ንጹሃንን በማስገደል ላይ በነበሩ የአገዛዙ ወታደሮች ላይ በተወሰደ መብረቃዊ ጥቃት ትልቅ ተመሳሳይ ጀብድ መፈጸሙንና በዚህ የፋኖ አደረጃጀት ውስጥ የሚገኙት ቀኛዝማች ለማጠጆ አላዩም ተገኝ መገጫ ውዱ እያንዳንዳቸው ከ15 በላይ የአገዛዙ አየር ወለድ አባላትን መደምሰሳቸውና ፈጣን እርምጃ በፋኖ በኩል መወሰዱ ከፍተኛ ወታደራዊ ድል ማስገኘቱም ታውቋል። ሰሞኑን የአንዳማራ ፋኖ መሪ ፋኖ ብሩክን ተክሰን በአከባቢው የአገዛዙ ወታደሮች ከሰላማዊ ሰዎች ጥቃት አልፈው ከፍተኛ ንብረት ዝረፋ ላይ ተሰማርተው እንደነበር መግለጹ አይዘነጋም። ይበንድ እንዳለ በዛሬው ዕለት የጎጃም ዝ ያማራ ፋኖ በባህር ዳር በጢስ አባይ ቀጠና ላይ አንዳሳ በሚባል ቀበሌ ድንገተኛ የደፈጣ ጥቃት መፈጸም በጠላት ኃይል ላይ ከፍተኛ ጉዳት ማድረሱን የባህር ዳር ምንጮች ጨምሮ አስታውቋል። ከጥቃቱ የተረፉ ያገዛዙ ወታደሮች የያዙትን አስከሬን ይዘው መሸሻቸው ታውቋል። ይበንድ እንዳለ በቢቸና ከተማ አንድ የፖሊስ አባል ሰላማዊ ሰዎችን እያስጨፈጨፉ ሲዝናኑ የነበሩ ያገዛዙ ወታደራዊ አዛዦች ሆቴል በረንዳ ላይ እንደተቀመጡ ቦምብ ወርውሮ ጉዳት እንዳደረሰባቸው ይኸው ተጨማሪ መረጃ ይገልጻል። በተያያዘ ዜና በትላንትናው ዕለት መራዊ ከተማ ላይ ከፋኖ ጋር ውጊያ ገጥመው የነበሩት ያገዛዙ ወታደሮች የፋኖን ጥቃት መቋቋም ሲያቅታቸው በሰላማዊ ሰዎች ላይ ከፍተኛ ጭፍጨፋ የፈጸሙ ሲሆን ከአካባቢው ተጨማሪ መረጃ ይዘን ቀርበናል። ይበንድ እንዳለ ዛሬም በአገዛዙ የተለያዩ የጸጥታ ተቋም ውስጥ የሚገኙ አማራ ብሔር ተወላጆች በህዝባቸው ላይ ጭፍጨፋ እየፈጸመና ከፍተኛ የዘር ማጥፋት ወንጀል ለመፈጸም ዛሬም በተጨማሪ የተንቀሳቀሰ የሚገኘው የአብይ አህመድ አገዛዝን ከማገልገል እንዲቆጠቡ አስቀድሞ አየር ኃይልን ጨምሮ በሰራዊት ውስጥ በተለያየ ደረጃ የነበሩ የቀድሞ ወታደሮች የፋኖ ትግልን መቀላቀላቸውን ምክንያት በማድረግ ዛሬም በስርዓት ውስጥ በመሆን በወገናቸው ላይ የተከፈተውን ጦርነት እንዳያግዙ ጥሪ በማቅረብ የነሱን መንገድ እንዲከተሉ አድማ ብተና ሆኖ የፖሊስ አባላትን ጨምሮ የአገዛዙን ወረራ እንዳያስቀጥሉ ጥሪ አቅርበዋል። መታለቃ ተስፋ በብርኪውን ከአየር ኃይል ነው የመጣሁት። ጥገና ኦፊሰር ነኝ። መሳሪያዎችም ተሽከርካሪዎችም የሁሉ ጥገና ባለሙያ ነኝ። በሚችለው አቅሜ ለፋን መስዋዕትነት ለመክፈል በሙያዬና በማቴሪያሌ እየገብቻለሁ እየታገልኩ ነው ያለሁት። ግን ከወዲሁ ለወንድሞች ለአማራ ወንድሞች የምለው ፖሊስና ምንሻዎች የሆናቸው ወንድሞቻችን እባካችሁን የምታደርጉትን እንቅስቃሴ በሙሉ ከእኛ ጋር ብታደርጉት። ግጭታችን እኛ ከፖለቲካው ጋር ነው። መከላከያ ሰራዊቱን ሁላችንም ነበርንበት። ስለዚህ ፖለቲካው የሚያደርገው ነገር በሙሉ በጣም የወረደና ዘር ማጥፋት ስለያዘ ይህን ነገር ነው ለዚህ ትግል ነው የወጣ ነው።
በኦሮሚያ ክልል የተለያዩ አካባቢዎችም ካለፈው እሁድ ምሽት ጀምሮ የተጣለው የትራንስፖርትና የንግድ እንቅስቃሴም የዕለታዊ ህይወትን እየጎዳ መሆኑም ተገለጸ። መንግስትም ለችግሩ የኦሮሞ ነጻ አውጪ ሰራዊትን ይወነጅላል። ታጣቂ ኃይሉ እስካሁን በጉዳዩ ዙሪያም የሰጠው ምላሽ የለም። ካለፈው እሁድም ጀምሮ ለሁለተኛ ቀናት በዘለቀው በኦሮሚያ ክልል በተለያየ ምዕራብ ኦሮሚያ የትራንስፖርትና የንግድ እንቅስቃሴ በእጅጉ መጎዳቱን የሻምቦ ከተማም የሰላሌ ወረዳና የተለያዩ አካባቢዎችም ቅሬታቸውን ገልጸዋል። የነቀምቴ ከተማን ጨምሮ በተለያዩ አካባቢዎችም የታየው የትራንስፖርትና የንግድ እንቅስቃሴ መታወክም የዜጎችን በሰላም ወጥቶ በሰላም የመግባትም ህገ መንግስታዊና ተፈጥሯዊ መብትን ከጥያቄ ውስጥም የከተተው ሲሆን ከዚህ ችግርም ጀርባ መንግስትም ኦነግ ሸኔ የሚለው ራሱን የኦሮሞ ነጻ አውጪ ሰራዊትም ወይም ኦላም ብሎ የሚጠራው ታጣቂ ቡድን እጆች እንዳሉበትም ትዕዛዙንም ተግባራዊ ያላደረጉ ወገኖች በታጣቂ አባላቱም ጥቃት ሊደርስባቸው እንደሚችል መነገሩን በአንዳንድ የማህበራዊ ሚዲያ የወጡ ዘገባዎችም ይገልጻሉ። መንግስትም ኦነግ ሸኔን የወነጀለው ሲሆን ኦነግ ሸኔም እስከ አሁን ድረስም በጉዳዩ ዙሪያም የሰጠው ማረጋገጫ ወይም ማስተባበያ የለም። በኦሮሚያ ክልል ውስጥም ላለፉት 5 ዓመታትም እየጠፋ ያለው የሰላማዊ ዜጎችም ህይወትም መፈናቀልና የሀብት እንደዚሁም የንብረት ውድመትም እንዲቆም የተለያዩ አካባቢና ዓለም አቀፋዊ ጫናዎች እየተካሄዱ መሆናቸውን የክልሉ ፕሬዚዳንት አቶ ሽመልስ አብዲሳም ስለከሸፈው የቀደመ የሰላም ውይይትም ዝርዝር ማብራሪያም ሳይሰጡም ከኦነግ ሸኔ ጋር ለሶስተኛ ዙር ውይይትም ዝግጁ ነን ማለታቸው መዘገባችን ይታወሳል። የአብይ አህመድ አገዛዝ ወታደሮች ለአማራ ህዝብ ያላቸውን ግልጽ ጥላቻ በአደባባይ የተናገሩ በትላንትናው ዕለት በመራዊ ከተማ በፋኖ የደረሰባቸውን ጥቃት ሰላማዊ ሰዎች ላይ በቀል እርምጃ ወስደዋል። ከ113 በላይ ንጹሃንን በአደባባይ የጨፈጨፉ ሲሆን የ75 ዓመት አዛውንትና የ6 ዓመት ህፃንም ከተጨፈጨፉት መካከል ይገኙበታል። ህዝቡ በታሪክ ተፈጽሞበት የማያውቅ ጭፍጨፋ በአገዛዙ ወታደሮች እንደተፈጸመበት ተገልጿል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደሮች ለአማራ ህዝብ ያላቸውን ግልጽ ጥላቻ በተደጋጋሚ ያሳዩባቸውና በፋኖ በኩል የሚደርስባቸውን ወታደራዊ ሽንፈት በሰላማዊ ሰዎች ላይ የበቀል እርምጃ የሚወስዱ ሲሆን በትላንትናው ዕለት በመራዊ ከተማ ላይ በሰላማዊ ሰዎች ላይ ፋኖን እንበቀላለን በሚል ከ6 ዓመት ህፃን እስከ 75 ዓመት አዛውንት በጅምላ መጨፍጨፋቸውን ንብረት ማቃጠላቸውን መዝረፋቸውና ከፍተኛ ጉዳት ማድረሳቸው ተገለጸ። ትላንት ከከተማ ዙሪያ በከባድ መሳሪያ ቤተክርስቲያን ላይ ጥቃት እስከመፈጸምና ነዋሪዎችን እስከማጥቃት የደረሱ ሲሆን ከፋኖች ጋር በነበረው ውጊያ ሽንፈት ያስተናገዱ ያገዛዙ ወታደሮች በበቀል እርምጃ ሰላማዊ ሰዎችን ከቤትና ከመንገድ እየሰበሰቡ መጨፍጨፋቸው ተገልጿል። በአካባቢው ያለውን ሁኔታ በተመለከተ ከስፍራው አነጋግረናል። አስተያየቱን ይዘን ቀርበናል። እስቲ ሁኔታውን በቅርብ እንደምትከታተል በአካባቢው ያሉ መረጃዎቻችን ገልጸዋልና በአካባቢው የነበረው ሁኔታ ምን ይመስላል? አመሰግናለሁ። ትላንት በለተማ ሰኞ የበዓል ዜማ ነው። በእኛ ከአስቴሪዮ ማርያም የሚከበርበት ወቅት ነው እና አጋጣሚ ጠዋት 11:30 ጀምሮ ፋኖች ወደ ከተማ ገብተዋል የሚባል ወሬን የሰማን ሁኔታው እንትን ሲል ከፍተኛ ተኩስ ነበረ። መከላከያም ጢምት ባታ የሚባልና አቦላ ተራራ የሚባሉ ቦታዎች ላይ ሞርተር ጠምዶ ዝም ብሎ በአግባብ ገና በ12:30 አካባቢ የቅዱስ ገብርኤል የመሰብሰቢያ አዳራሽ መጀመሪያ ተመታ። መጨረሻ ላይ ከተማው መሀል ገቡ ፋኖች። መከላከያዎች የቻሉ አልመሰለኝም። ተኩሱ ከፍተኛ ስለነበር በወቅቱ ሰው መጠጋት አልቻለም። ከዛ ከባህር ዳርም ከዳንጋም በጣም ከፍተኛ ቁጥር ያለው ኃይል ተጨመረ። ፋኖች መስራት የሚገባቸውን ስራ ሰርተው ወጡ። በሰዓቱ እስከ 5:30 አካባቢ ነው የነበረው ውጊያው። እነሱ ወጥተውም ለ30 ደቂቃ ያህል ያለማቋረጥ በዘፈቀደ ዝም ብሎ ከተማው ላይ ከባድ መሳሪያ ይታል ነበር። የሚያስገርም ሁኔታ እና መከላከያ ብሎ መጥራትም ያስቸግራል። መከላከያ ማለት አይቻልም እውነት ለመናገር ይህን ኃይል። መጨረሻ ላይ ልክ ፋኖች አለመኖራቸውን ሲያረጋግጡ የጸጥታ ኃይል ነን የሚሉት እነዚህ የጸጥታ ኃይል ብሎ መጥራት አይቻልም እንደነገሩ ፍጹም አረመኔነት በተሞላበት መልኩ 75 ዓመት የሞላው የሱቅ ዘበኛ እስከ 6 ዓመት ህፃን የሚገርም እስከ አሁን ድረስ ወደ 113 አካባቢ የታወቀ አስከሬን ተገኝቷል። በሚያሳዝን ሁኔታ ንጹህ ሰላማዊ ሰው ከቤት እያወጡ እያንበረከኩ የረሸሯቸው ተደብድበው የመጡ ልጆች አሉ ያገኘ ናቸው። አሁን 2 ጓደኞቻችን እጃቸውን ተሰብረዋል። ቀጣይ አንገታችሁን እንሰብረዋለን ብለው አንገራግረው የላኳቸው አማራን አንበርክከን ልክ ካላስገባን ትቢቱን አስተንፍሰን አንገቱን ካላሰበርን መኖር አንችልበታል። ልክ እናስገባችኋለን ፎከራቸው ይምጣ እስኪ ዘመን ያድናችሁ ነው የሚ
የሚባለው ዘመን ያለበትን ቦታ ያጡት ይመስል ወንድ ከሆኑ ሄደው መቅጠም ሲችሉ ሁሌም የፈሪ ብትራቸውን የሚያሳርፉበት ከተማ ሆኗል። በጣም ዘግናኝ ነው። ከ110 በላይ ሆኗል እንደነገርኩ አስከሬኑ። አሁን መጥፎ የሆነ የሀዘን ስሜት ላይ ነው ያለን ማህበረሰቡ። ጥሩ ስሜት ላይ አይደለም። በጣም እጅግ አስቀያሚ ነው። በቃ ይህ ነው ልገልጽልህ አልችልም። የተፈጠረ የደረሰውን ነገር የትም ቦታ ሰምተነው አይተነውም አናውቅም። በየትኛውም ታሪክ ላይ አይተነውም አናውቅም። ካሮጊት እስከ 75 ዓመት ሱ ጠባቂ ሽማግሌ ባዶ ናጉምቶ ቤት ሽማግሌ ነው መጀመሪያ መግደል የጀመሩ የሚገርም የአስተዳደር ምናምን ዘበኛ የነበሩት ያመረጃ ይመስሉ ሱቅ ላይ ነው የሚያደርጉት። የሚፈልጉትን የፍጆታ እቃ መጠቀም የሚችሉትን የፍጆታ ወስደ የሚችሉትን ቶታሊ ውጭ አስፋልት ላይ ወጥቶ ነው የሚደፉት። በከስክስ ይረግጣሉ። ነኳስ ነው የሚጫወቱበት አስፋልት ላይ። ትላንትና ሆን 12 ሰዓት ሆቴል ላይ አንኳኩተው ገብተው አልጋ የያዙ 6 ልጆችን ማወጥ የረሸኑ ከገጠር የመጡ ናቸው ልጆች። ትምህርት ቤት ምዝገባ ግዴታ መመዝገብ አለበት ብሎ አስገድደው ገጠር ያስመጧቸው ነበሩ። ሆነ ውስጥ በቀን ሊቀመንበር በበብ ይነጋገራሉ። የኮማንድ ፖስት የሚሉት ስብስብ ደግሞ አለ፣ ወገኑን ለር የሚጋብዝ ስብስብ እና ልጆችን አስመጥተው ከ12ኛ ክፍል ፕሪፓራቶሪ ግድ መመዝገብ አለባቸው ተብለው አልጋ ይዘው የተቀመጡ 6 ልጆችን አውጥተው በአንድ የረሸ ናቸው። የገር ልጆች ሴቶች ሁሉ አሉ። ከዛ ሴቶች፣ 2 ወንዶች፣ 1 ህፃን አልኳ የገር ልጅ አልጋ የያዘ እዛን ያደረጉ መናኸሪያ ፓርኪንግ ገብተው 13 ባጃጅ ነው ያቃጠሉ። ምን ዓላማ እንደሆነ አሁን ይሄ ይገባል። ኦልሞስት ችግር ሲፈጠር ፓርክ ያደረጉ መንቀሳቀስ የማይችሉ አልነጋም። ተኩሱ ሲጀመር በዛ ተሽከርካሪ ኖርማል ኮማንድ ሚሉት ማኛ መጃ ሲስተማቸውም ስለማይፈጥድ 12 ፊት ባጃጅ የማይወጣ ተሽከርካሪ ይንቀሳቀስ ጭራሽ ተኩሱ ሲጀመርም ምንም እንቅስቃሴ አይኖርም። የምታውቁት ከዛ በኋላ የሚገሉትን ገለው ምናምን ከጨረሱ በኋላ ያን ሁሉ ባጃጅ እያወጡ አስፋልት ላይ ያቃጥላሉ። የሚገርም ቁልፍ እየነቀሉ ሁሉ እንነዳለን ብለው ይታገላሉ። ምን ብለህ ትገልጸዋለህ? ቤት ዘግቶ የተቀመጠን ሰው አውጥቶ ሲረሽኑ ታያለህ። ሰው እንዴት እየሳቀ ቤት የተቀመጠው አረጊቱ አውጥቶ ግንባሩን አልሞ በጥይት ይመጣል? የትኛውም ታሪክ የትኛውም መጽሐፍ ላይ የተነው ማናውቁ ቡድን የተደረገ ከልብ አመሰግናለሁ። እንግዲህ ሁኔታውን የበለጠ እንግዲህ ተከታትለን ሪፖርት ለማድረግ እንሞክራለን። እንግዲህ አንተም ባለህበት ሰላም እንድትሆን ተስፋ አደርጋለሁ። መልሰን እንገናኛለን በሌላ ጊዜ። አመሰግናለሁ። ይህ በእንዲህ እንዳለ የትላንቱን ጥቃት ተከትሎ ከ200 በላይ ሰላማዊ ሰዎች ሳይጨፈጨፉ እንዳልቀረ ከአካባቢው ያገኘነው ተጨማሪ መረጃ ሲገልጽ፣ ዛሬ አስክሬናቸው ከየቦታው ተሰብስበው በጅምላ የተቀበሩ እንዳሉ ታውቋል። በሀገር ውስጥ የሚገኙት የሰብአዊ መብት ተሟጋቾች በአገዛዙ ጫና ዝምታ የመረጡ ሲሆን ዓለም አቀፍ የሰብአዊ መብት ተሟጋቾች ትላንት በመራዊ ከተማ የተፈጸመውን ጭፍጨፋና በተለያዩ አማራ ከተሞች የአገዛዙ ወታደሮች በሰላማዊ ሰዎች ላይ የሚፈጽሙትን ጭፍጨፋ ተገቢውን ትኩረት እንዲያገኝ ሲሉ ሁኔታውን የሚከታተሉ ጭምር ጥሪ እያቀረቡ ይገኛል። በሰሜን ኢትዮጵያ ትግራይ ክልል ውስጥም ለአስቸኳይ የምግብ እርዳታም ጠያቂነት ከተጋለጡ በሚሊዮኖች የተቆጠሩ ወገኖች መካከል እጅግ አነስተኛ የሆኑ ብቻም እርዳታ እንደሚያገኙ ተገለጠ። አሶሴትድ ፕሬስም ለጉዳዩ ቅርበት ያላቸው የትግራይ ክልል ባለስልጣናትን የዓለም አቀፉ ምግብ ፕሮግራምና የኢትዮጵያ ባለስልጣናትን የውስጥ ማስታወሻዎችን በማጣቀስ በማለትም እንደዘገበው ለአስቸኳይ እርዳታ ተመጽዋችነት ተጋልጠዋል ከተባሉ 3.2 ሚሊዮን ወገኖች መካከል 14% ብቻም እርዳታ እየተሰጣቸው እንደሆነ በመግለጽም የተቀሩት እርዳታ ጠባቂዎችም አስቸኳይ የእርዳታ ጣልቃ ገብነትም ያስፈልጋቸዋል፣ ይህ ካልሆነ ግን በቀጣይነትም ለጉዳት የሚጋለጡ ሕጻናትን ጨምሮ በሌሎችም የማህበረሰብ ክፍሎች ላይ በቀላሉ ሊጠገን የማይችል ልብ ሰባሪ ችግር ሊከሰት ይችላል ሲል አስጠንቅቋል። በትግራይ ክልል ከተከሰተው አይን ያወጣም የእርዳታ ዝርፊያና አቅጣጫ ማስቀየር ጸያፍ ተግባር ጋር በተያዘ የዓለም አቀፉ የምግብ ፕሮግራምና የአሜሪካው አቻው ዩኤስኤድ ባለፈው ዓመት እርዳታ ማቋረጣቸውን በኋላም ዳግም ወደ ተግባር መግባታቸውን ያወሳው ዘገባው በአሁኑ ወቅትም የእርዳታ መኪናዎች ላይ የሚገጠመው ዘመናዊ መሳሪያ ወይም ጂፒኤስ እንደዚሁም ለተረጂዎችም የሚሰጠው ልዩ ካርድ በቴክኖሎጂ ጉድለትና በእርዳታ ድጎማ ወይም ፈንድም እጥረትም ችግር መከሰቱም ተገልጿል። ለ2 ዓመታት የዘለቀ ደም አፋሳሽ ጦርነት የተከሰተባትም 5.5 ሚሊዮን ህዝብ ያለው የትግራይ ክልልን ጨምሮ በአማራ፣ በአፋር፣ በኦሮሚያ፣ በሶማሌ፣ በደቡብ ክልሎችና የተለያዩ አካባቢ
አካባቢዎችም ወደ 20.1 ሚሊዮን ዜጎችም ለአስቸኳይ የምግብ እርዳታ ተመጽዋችነት መዳረጋቸው ይህም ችግር በዚህ የፈረንጆቹ አዲስ ዓመትም ማለትም በ2024 እንደሚቀጥል ተገልጿል። ከድርቅም ከጦርነት ከኮቪድ-19 እንደዚሁም ከጎርፍ ጋር በተያያዘ የእርዳታ ተጠባባቂዎችም ቁጥር የበዛባት ኢትዮጵያን በተመለከተ የቀድሞው የዓለም ፕሮግራም ኃላፊው ወደ ጤና የሚጓዝ ጉዞም ሲሉ አሳሳቢነቱን ገልጸውታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትም አቶ ጌታቸው ረዳም በክልሉ የተከሰተው ድርቅ ከ1977 ድርቅ የከፋ ሊሆን ይችላል የሚል ስጋት አዘል አስተያየት መሰንዘራቸውን ተከትሎም ከፌዴራል መንግስቱ ጋር በተቃራኒ ጎራ መቆማቸው አይዘነጋም። በኦሮሚያ ክልል ሰሜን ሸዋ ድራ ወረዳ ላይ በቤተ ክርስቲያን ውስጥ የነበሩ የሃይማኖት አባቶችና ምዕመናን በታጣቂዎች መታገታቸው ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን ድራ ወረዳ ጉንደ መስቀል ከተማ አቅራቢያ በሚገኝ ቅዱስ ጊዮርጊስ ቤተ ክርስቲያን በስርዓተ ቅዳሴ ላይ የነበሩ አገልጋይ ካህናትና ምዕመናን በታጣቂዎች መታገታቸውን ነዋሪዎችን ጠቅሶ ቤተ ክርስቲያኒቱ ማህበራዊ ገጽ አስታውቋል። መረጃውን ያደረሱት ነዋሪዎች በቦታው ላይ በታጣቂዎች እገታና ዝርፊያ ሲፈጸም ለሁለተኛ ጊዜ እንደሆነ የገለጹ ሲሆን ጉዳዩን በተመለከተ ሰሜን ሸዋ ዞን ሰላም ጸጥታ ቢሮን ለማነጋገር ጥረት ተደርጎ እንዳልተሳካ ተገልጿል። ዛሬ ጥር 21 ቀን 2016 ዓመተ ምህረት የተፈጸመውን እገታ ተከትሎ ተጨማሪ መረጃ ለማግኘት ጥረት ያደረግን ሲሆን በዚያው አካባቢ ሰሜን ሸዋ ዞን ደራ ወረዳ የኦሮሞ ነጻነት ሰራዊት ኦነግ ሽኔ ብሎ አገዛዙ የሚጠራው ታጣቂዎች በየደረጃው ካሉ የመንግስት አካላት ጋር በመሆን ኩሉ ቀበሌና ሳላይሽ ከተማ ላይ ጥር 7 እና ጥር 10 ቀን 2016 ዓመተ ምህረት ተከታታይ ጥቃት ከፍተው ከ8 ያላነሱ ሰላማዊ የአማራ ብሔር ተወላጆችን መግደላቸው እና 7 ተጨማሪ ሰዎችን አግቶ መሰዳቸውን ከፍተኛ የንብረት ውድመትና ዝርፊያ መፈጸማቸውን የአማራ ማህበር በአሜሪካ አስቀድሞ አረጋግጦ ሪፖርት ማድረጉ አይዘነጋም። በተመሳሳይ በኦሮሚያ ክልል ምስራቅ ሸዋ ሀገረ ስብከት ቦሰት ወረዳ ቤተ ክህነት የመርቆ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ከአራት ቀናት በፊት ጥር 17 ቀን 2016 ዓ.ም ተረት ለጊዜው ማነታቸው አልታወቁም የተባሉት ታጣቂዎች እንዳቃጠሏትና በተፈጸመው ቃጠሎም የመርቆ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነዋየ ቅዱሳት ሙሉ በሙሉ ደመሲዮን የቤተ መቅደሱ የውስጥና የውጭ አካል ላይም ከፍተኛ ጉዳት መድረሱን የእምነት ተቋማዎችን በማፍረስ አማኞችና የእምነት ተቋማትን ማጥፋት አይቻልም ሲሉ የቦሰት ወረዳ ነዋሪዎች ቅሬታቸውን መግለጻቸውን መሰረት አድርጎ ባልደራስ ማሳወቁን መዘግባችን አይዘነጋም። ኦሮሚያ ክልል ዛሬ ማንነትና እምነትን መሰረት ያደረጉ ጥቃቶች የቀጠሉ ሲሆን በተቃራኒው ከዚህ ቀደም በአማራ ማንነታቸው ሳቢያ ከተፈጸመባቸው ጭፍጨፋ በህይወት ተርፎ የመጡ ተፈናቃዮችን ለፖለቲካ አላማ ሲባል የአገዛዙ ባለስልጣናት በግዳጅ ወደ ኦሮሚያ ክልል ለማስፈር እንቅስቃሴ ጀምሩ ቢሆንም ተፈናቃዮቹ በአካባቢው መሰረተ ልማት እንደሌለ የተቃጠሉባቸው ቤቶች እንዳልተገነቡና የጸጥታ ስጋቱ ዛሬም አለመቀረፉን በመጥቀስ ተቃውሞ እያቀረቡ መሆኑን ጠቅሰን መዘገባችን አይዘነጋም። በምዕራብ ወለጋ ጊምቢ ቶሌ ቀበሌ ላይ ከሁለት ዓመት በፊት ሰኔ 11 ቀን 2014 ዓ.ም በተፈጸመ ጭፍጨፋ ከ1000 በላይ የአማራ ብሔር ተወላጆች ሲገደሉ ከጥቃቱ የተረፉ ከሰሜን ወሎ ጃራ መጣለያ ጣቢያ ወደ አካባቢው በግዳጅ ለመወሰድ የተደረገውን እንቅስቃሴ ተከትሎ ሰሞኑን የተቃውሞ ድምጻቸውን እያሰሙ ሲሆን በክልሉ በኦነግ ሽኔ ስም የሚፈጸሙ ጥቃቶች ከአካባቢው አስተዳደርና ከኦሮሚያ ክልል ባለስልጣናት ጋር ቀጥታ ግንኙነት እንዳለው ተደጋግሞ ሲጠቀስ ቆይቷል። በኦሮሚያ ክልል በተደጋጋሚ የሚፈጸሙ እገታዎችን ተከትሎ የታገቱ ሰዎችን ለማስለቀቅ የተለያዩ ከፍተኛ ገንዘብ በመጠየቅ ገንዘቡን አግኝተው ተለቀው ህይወታቸው የተረፉትን ያህል የተጠየቁትን ባለመክፈላቸውና አንዳንዶች ገንዘብም ሰጥተው ህይወታቸው እንደሚጠፋ በተደጋጋሚ ሲጠቀስ የቆየ ሲሆን በቅርቡ ጋርዲያን የተሰኘው እንግሊዝ ጋዜጣ በክልሉ ህግና ስርዓት የማይከበርበትና እገታና ወንብድና የተስፋፋ መምጣቱን ሰፊ ዘገባ ማቅረቡ አይዘነጋም። በኢትዮጵያ አማራና ትግራይ ክልል የተከሰተውን ረሃብ ለማድበስበስ የሚሞክረው አገዛዝ በጉዳዩ ላይ ብያኔ እንዲሰጥም በአጠባቂ ተቋም ጥሪ አቀረበ። በአማራና በትግራይ ክልሎች የተከሰተው ድርቅ ጉዳት መጠን ላይ ምልከታ ያደረገው የኢትዮጵያ ህዝብን በአጠባቂ መንግስት ድርቅ አልያም ረሃብ መከሰቱን በይፋ ብያኔ እንዲሰጥ ሲል ጥያቄ አቅርቧል። የባለሙያዎች ቡድን ወደ ሁለቱ ክልሎች በመላክ ናሙና ወስዶ የችግሩን ስፋት እንዳጠና የገለጸው ተቋሙ በተከሰተው ድርቅ ምክንያት የደረሰ ጉዳትና የሰብአዊ እርዳታ አቅርቦት ሁኔታን በመዳሰስ አሰራር ክፍተቶች ማግኘቱን አመልክቷል። የተረጂዎችን ቁጥር መለየትን ጨምሮ በራሱ ያሰባሰበውን ቁጥር ይፋም አድርጓል። የትግራይ ክልል ጊዜያዊ መስተዳድር የድርቁን ተጎጂዎች ቁጥር 4.2 ሚሊዮን ቢያደርሰውም የአደጋ ስጋትና ስራ አመራር ኮሚሽን ደግሞ 2.2 ሚሊዮን ናቸው ማለቱን፣ በአማራ ክልልም የተጎጂዎች ልየታ በክልሉ አደጋ መከላከልና የምግብ ዋስትና እንዲሁም በዞንና በወረዳዎች መካከል አለመናበብ ከመኖሩ ባሻገር በድርቅ ምክንያት የሞተና የተፈናቀለ ሰው የለም እያሉ መሆናቸውንም ጠቅሷል። ይህም በመሆኑ በትክክል ድጋፍ ለሚያስፈልጋቸው ዜጎች
ሰዎች ተገቢውን እርዳታ ማቅረብ እንደማይቻል ዋናን ባጠባቂው ዶክተር እንዳለ ኃይሌ ተናግረዋል። ተጎጂዎች በአግባቡ ባልተለዩበት ሁኔታ በተገቢው መንገድ እርዳታ ማቅረብ አይቻልም። ለምሳሌ የፌደራል መንግስት 2.2 ሚሊዮን እያለ የክልሉ መስተዳድር ደግሞ 4.2 ሚሊዮን ናቸው ማለት የ2 ሚሊዮን ክፍተት አለ። ስለዚህ 2 ሚሊዮን በትክክልም እርዳታ ማግኘት እየተገባቸው ላያገኙ ይችላሉ ማለት ነው ያሉ ሲሆን፣ ሁለተኛም በትክክልም አሃዙ 2.2 ሚሊዮን ከሆነ ደግሞ 2 ሚሊዮን ህዝብ በሌላ አካባቢ ለተቸገሩ መድረስ የሚገባው እርዳታ ለአንድ ክልል ሊሄድ ይችላል በማለት የተጎጂዎች ቁጥር በትክክል መጣራት እንዳለበት አሳስበዋል። በትግራይ ክልል ድርቅ ከተከሰተባቸው 4 ዞኖች ውስጥ 2 ወረዳዎችና ሙና ውስጥ ምልከታ ያደረገው የህዝብ እንባ ጠባቂ ተቋም በድርቅ ህይወታቸው ያለፈ ሰዎችን፣ የእንስሳት ሞትና የተፈናቀሉ ሰዎችን በአሃዝ አስደግፎ ይፋ አድርጓል። ተቋሙ በበርገሌ ኢስራ ወአዲ ወጅራት ወረዳዎች በተከሰተው ድርቅ ምክንያት 351 ሰዎች ሞታቸውን አረጋግጫለሁ ያለ ሲሆን 15565 ሰዎች ደግሞ ከወረዳዎቹ ተፈናቅለዋል። የእንስሳት ሞትና መፈናቀል እንዲሁም የትምህርት መስተጓጎል መከሰቱን ገልጿል። በአማራ ክልል ባለው ጦርነት ምክንያት የባለሙያዎች ቡድን በአካል መሄድ ባይቻልም በስልክ አሰባሰበው መረጃ በክልሉ በድርቅ ምክንያት ከ1.8 ሚሊዮን በላይ ሰዎች ለችግር የተጋለጡ ሲሆን 9 ዞኖች በድርቅ ምክንያት 326000 ሄክታር የሚጠጋ የሰብል ማሳ ሙሉ በሙሉ ከምርት ውጪ ሆኗል ያለው ተቋሙ ከ1.8 ሚሊዮን በላይ ሰዎች ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ችግሮች መጋለጣቸውን ገልጿል። የክልሉ መንግስት በድርቅ ምክንያት የሞተ ሰው የለም ቢልም ተቋሙ ናሙና በወሰደባቸው ሰሜን ጎንደርና ዋግምራ ዞኖች 21 ሰዎች በረሃ መሞታቸውን ማረጋገጡን ይፋ አድርጓል። በሰሜን ጎንደር በበየዳ ወረዳ በአልሚ ምግብ እጥረት ምክንያት 23 ህጻናት ሞተው መወለዳቸውን ያስታወቀ ሲሆን የክልሉ መንግስት በድርቁ የተፈናቀሉ ሰዎች የሉም ቢልም የህዝብ እንባ ጠባቂ ተቋም ግን በሁለት ወረዳዎች በድርቁ ምክንያት ከ31000 በላይ ሰዎች በላይ መፈናቀላቸውን ጠቅሷል። የመጠለያ ጣቢያ አያስፈልግም በሚል የክልሉ መንግስት አቅጣጫ በመስጠቱ ተፈናቃዮችን በተደራጀ መልኩ አገልግሎት እንዳያገኙ አድርጓል ያለው እንባ ጠባቂ ተቋም የዓለም አቀፍ የድርቅ ችግር ተጋላጭ መብት ተጥሷል ሲል ጠቅሷል። አገዛዙ ድርቅ እንጂ ረሃብ የለም ቢልም ድርቅ በትግራይና በአማራ ክልሎች ብቻ ሳይሆን በሌሎች የአገሪቱ ክልሎችም እንደተከሰተ፣ ችግሩ ክፉኛ በርትቶባቸዋል የተባሉትና ቀድሞም በሰሜኑ ኢትዮጵያ ጦርነት ጠባሳ ያረፈባቸው ትግራይና አማራ ክልሎች በተለይም ሊፈተሹ እንደሚገባ ተቋሙ ገልጿል። ረሃብ ተብሎ የሚገለጸው ሰዎች በተመጣጠነ ምግብ እጥረትና በምግብ አቅርቦት እጥረት ምክንያት ከሞቱ፣ የህጻናት የተመጣጠነ ምግብ እጥረት በሽታ ከፍተኛ ሁኔታ ከተስፋፋ ሲሆን ተቋሙ የመንግስታቱን ድርጅት የረሃብ ትርጓሜን በመጥቀስ የህጻናት ምግብ እጥረት በሽታ ከ30% በላይ መሆኑን ሲረጋገጥ ረሃብ እንደሆነ ጠቅሷል። ድርቅ ወይስ ረሃብ ከሚለው የቃላት ምልልስ በመውጣት ችግሩ የከፋ ጉዳት ሳያመጣ ትኩረት ሊሰጠው እንደሚገባ ጥሪ አቅርቧል። የአገዛዙ አደጋ መከላከል ኮሚሽን ኮሚሽነር ከጥቂት ወራት በፊት ጋዜጠኞችን ሰብስቦ ረሃብ ተከሰተ እንዳትሉ ሲል እስከ ማስፈራራት መድረሱ አይዘነጋም። የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ ዜጎቿ በረሃብ ሳቢያ እየሞቱ ላሉና ለዚህ ከፍተኛ አስተዋጽኦ ላደረገው አብይ አህመድ አገዛዝ ሰሞኑን የሰጠው ሜዳሊያ ዛሬም ድረስ እያስተቸው ይገኛል። በቅርቡም ከጎረቤትም ሶማሊላንድ ራስ ገዝ ጋር አወዛጋቢና አነጋጋሪ የተባለ የመግባቢያ ስምምነት ሰነድ የተፈራረመችው ኢትዮጵያ በጉዳዩ ዙሪያ የምስራቅ አፍሪካ በይነ ልማት ወይም በእንግሊዝኛው ምጻረ ቃል ኢጋድ የማብራሪያ እድል ይስጠኝ አለች። ብሉምበርግ የዜና አገልግሎትም እንደዘገበው የኢትዮጵያ ውጭ ጉዳይ ሚኒስትር የኢጋድ የወቅቱ ሊቀመንበር ለሆነችው ጅቡቲ የውጭ ጉዳይ ሚኒስትር በላከው ደብዳቤ ኢትዮጵያ ከሶማሊላንድ ጋር በባህር በር ተደራሽነት የወደብ ኮንትራትም በምትኩም ለሶማሊላንድ ራስ ገዝ እውቅና ከመስጠትም በተጨማሪ ከኢትዮጵያ አየር መንገድ ሽርክና መስጠትም ያካታል ከተባለው የመግባቢያ ስምምነት ዙሪያ ማብራሪያ ለመስጠትም እንዲያስችላት መድረኩ ይመቻችልኝ ስትል ጠይቃለች። በቅርቡም ኢጋድ በኡጋንዳ ካምፓላ ከተማ አካሂዶት በነበረው የአባል አገራት መሪዎች ስብሰባ ላይ በፕሮግራም መጣበብ በማለትም የቀረችው ኢትዮጵያ አቋሟን እንድታቀርብ ላቀረበችው ጥያቄ እስከ አሁን ድረስም ከኢጋድ በኩል ይፋዊ ምላሽም ያለመሰጠቱ ቀኑና ቦታውም ያለመቆረጡም ተገልጿል። ሶማሊላንድ የግዛት አካሏ መሆኗን የምትገልጸው ሶማሊያ መቃደሾም ፕሬዚዳንቷ ሐሰን ሼክ መሐመድ በቅርቡም በወዳጆች ትስር ገጻቸው ኢትዮጵያ መሬታችንን ማለትም ሶማሊላንድ ውስጥ ከወሰደች ውጥረትም ጦርነትም ሊከሰት ይችላል ማለታቸው ከኢትዮጵያም የሰጥቶ መቀበል እየጠበቁ የሆኑትም የሶማሊላንዱ ፕሬዚዳንት ሙሴ ባሂ በበኩላቸው ለኢትዮጵያ የባህር ኃይል ቤዝ እንሰጣለን፣ ኢትዮጵያም ለእኛ እውቅና ትሰጣለች ብለን እንጠብቃለን ማለታቸውና የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን ኢትዮጵያ የሶማሌላንድ መሬትን በኃይል የመውረር እቅድ የላትም ማለታቸውን ብሉምበርግም አውስቷል። ለኢትዮጵያ ባህር ኃይል ዳግም ግንባታም ደፋ ቀና የምትለው የወሩ የተባበሩት መንግስታት የጸጥታው ምክር ቤት ሊቀመንበር የሆነችው ፈረንሳይ በትላንትናው ዕለት በኢትዮ ሶማሊያ ውጥረትም ዙሪያም ዝግ ስብሰባ መጥራቷን መዘገባችን ይታወሳል።
የዓለም አቀፉ መንግስታት የምግብና እርሻ ድርጅት ለአብይ አህመድ የሰጠው ሽልማት የኢትዮጵያን መከራና ስቃይ ወደ ጎን ያደረገ መሆኑን ዓለም አቀፉ የመብት ተሟጋቹ ገለጸ። ዓለም አቀፉ የምግብና እርሻ ድርጅት ፋኦ፣ የዓለም አቀፉ ሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች፣ የምስራቅ አፍሪካ ዳይሬክተር ላቲያ ባደር፣ የተባበሩት መንግስታት የምግብና እርሻ ድርጅት ለአብይ አህመድ ሽልማት መስጠቱ በአገሪቱ የተፈጸመውን የጦር ወንጀልና አገዛዙ እጁ ያለበትን ሰብአዊ ቀውስ ወደ ጎን ያደረገ መሆኑን ጠቅሰው ተቃውሟቸውን ገልጸዋል። በዚሁ መግለጫቸው በኢትዮጵያ የሚፈጸመውን የጦር ወንጀል ወደ ጎን በማድረግ ኢትዮጵያን በራብና በድርቅ እየደረሰባቸው ያለውን ችግር ወደ ጎን ያደረገ መሆኑን በሀገሪቱ ያለውን ተጨባጭ ሁኔታ በመዘርዘር ተቃውሞውን አቅርበዋል። ሌላው ቀርቶ በአገዛዙ ቁጥጥር ስር ያለው የኢትዮጵያ አደጋ መከላከል ኮሚሽን ሳይቀር 4 ሚሊዮን ኢትዮጵያን አስቸኳይ የምግብ እርዳታ ያስፈልጋቸዋል የሚል ጥሪ ባቀረበ ማግስት ቀደም ሲል በኢትዮጵያ የነበረውን ጦርነት አስታኮ ያወጣቸው የነበሩ መረጃዎችን ጭምር የዘረዘረው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ከጦርነቱ በተጨማሪ የእህል ስርጭትን በመገደብ ጭምር ራብን እንደ መሳሪያነት የሚጠቀም አገዛዝ የፈጸማቸውን ድርጊቶችና እህል ወደ ትግራይ እንዳይገባ የተደረጉ ክልከላዎችን ጭምር በዚሁ መግለጫው ላይ አንስቷል። ወደ ትግራይ እህል ስርጭቱ እንዲቋረጥ ከመደረጉ በተጨማሪ ለተጎጂዎች የመጣን እርዳታ ጭምር ለሌላ ዓላማ መዋሉን ጭምር የጠቀሰው መግለጫ ይህን ተከትሎ የአሜሪካ ተራድኦ ድርጅትና የተባበሩት መንግስታት የምግብ ፕሮግራም ባለፈው ሰኔ 2023 ዓ ም እርዳታ እስከ ማቋረጥ የደረሱበትን ውሳኔ ጭምር ዘርዝሯል። በአሁኑ ወቅት በአገሪቱ ያለውን ረሃብ ጭምር በማንሳት በአማራ፣ በትግራይ፣ በአፋርና በኦሮሚያ አካባቢ ያሉ ችግሮችን የዘረዘረው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት በሚሊዮን ለሚቆጠሩና በግጭት ውስጥ ተጎጂ ለሆኑ ኢትዮጵያውያን መሰረታዊ አቅርቦት በሚፈልጉበት ወቅት የዓለም መሪዎች በኢትዮጵያ ያለውን ተጨባጭ ሁኔታ እውቅና ሊሰጡ ይገባል፣ በአገሪቱ እየተስፋፋ የመጣው ሰብአዊ ቀውስ ምክንያቱ አገዛዙ ጭምር መሆኑን በመጥቀስ ፋኦ ለአብይ አህመድ ሰጠውት ያለው ሽልማት በአገሪቱ የተፈጸመውን የጦር ወንጀል አይቶ እንዳላየ መሆኑን በዚሁ መግለጫው ጠቅሷል። ይህ በእንዲህ እንዳለ አብይ አህመድ ራሱን አሞካሽቶ በአገዛዙ መከላከያ ሰራዊት ማህበራዊ ገጽ ላይ አስቻለው ሌንጫ በሚለው ብዕር ስሙ ሽልማቱን በማዳነቅ መሰልጠን ማለት በጎን ማድነቅ የጎደለን መጠየቅ ነው ማለት ራሱን ከአጼ ቴዎድሮስና ከዳግማዊ አጼ ምኒልክ ጋር በማወዳደር ሽልማቱን አስታኮ ራሱን ለማወደስ ሞክሯል። ቀደም ሲል በዚሁ ብዕር ስም ግድቡን ብቻ ሳይሆን የቀይ ባህርን ጭምር እንቆጣጠራለን በማለት በዚሁ የመከላከያ ማህበራዊ ገጽ ላይ ዛቻ አቅርቦ እንደነበር ጠቅሰን መዘገባችን አይዘነጋም። በካናዳ ውቁ ኢትዮጵያዊ የሙዚቃ ሰው ቤተሰብ ላይ ደረሰውን ድንገተኛ የእሳት አደጋ ተከትሎ ዛሬም ድረስ ልጁ ሆስፒታል ነው። በጎፈንድሚ ወገኖች ድጋፍ እንዲያደርጉ ጥሪ ቀርቧል። በካናዳ በቶሮንቶ አቅራቢያ በምትገኘው አጃክስ ከተማ ላይ አርብ ጃንዋሪ 19/2024 ዓ.ም ወይም ጥቅምት 10 ቀን 2016 ዓ.ም ሌሊት በአጃክስ ከተማ በሚገኘው መኖሪያ ቤታቸው ላይ የውቁ ኢትዮጵያዊ የሳክስፎን ተጫዋች ግርማ ወልደ ሚካኤል ልጅ ፍሬዘር ወልደ ሚካኤል፣ ባለቤት አንድሪያና ልጁ ሉል ፍሬዘር በመኖሪያ ቤታቸው ላይ በደረሰ አሰቃቂ እሳት ቃጠሎ ምክንያት ቤተሰቡ በሀዘንና በጭንቀት ላይ ሲሆኑ በአሁኑ ወቅት በሀገራዊ ጉዳዮች ላይ ተሳትፎ የምታደርገውና ቀደም ሲል በሚዲያ ጭምር ተሳትፎ የነበራት ፋሲካ ገብርዬ ከቶሮንቶ ቤተሰቡ በጎፈንድሚ ያቀረበውን ጥሪ መሰረት ማድረግ የውቁ ሳክስፎን ተጫዋች ግርማ ወልደ ሚካኤል ልጅ ፍሬዘር ወልደ ሚካኤልና ቤተሰቡ ላይ የደረሰውን የእሳት አደጋ በተመለከተ ጎፈንድሚው ሊንክ ጋር በማያያዝ የድጋፍ ጥሪ አቅርባለች። በደረሰው አሰቃቂ እሳት ቃጠሎ ምክንያት ቤተሰቡ በሀዘንና በጭንቀት ያለፉትን 2 ሳምንታት ገደማ እያሳለፉ እንደሚገኙ የጠቀሰች ሲሆን የ2 ዓመት ከ11 ወሩ ህፃን ልዑል እናቱ ከሁለተኛ ፎቅ በአደጋው ወቅት በመስኮት ለአደጋ ጊዜ ሰራተኞች ወርውራው ሳይጎዳ ህይወቱ የተረፈ ቢሆንም እናቱ አንድሪያ ግን ከሁለተኛ ፎቅ ስትዘል በደረሰባት ከፍተኛ አደጋ በከፍተኛ ሕክምና ክትትል ላይ መሆኗንም ጠቅሳለች። አባቱ ፍሬዘርም ቤተሰቡን ለማትረፍ ሲጣጣር በጭስ በመበከል ምክንያት ራሱን ስቶ በመውደቅ ጭንቅላቱ በቃጠሎና በመውደቅ በመጎዳቱ ዛሬም ድረስ ሆስፒታል አልጋ ላይ ራሱን ስቶ የሚገኝ ሲሆን በከፍተኛ ሕክምና ክትትል ላይ እንደሚገኝ አስታውቃለች። የድንገተኛ አደጋ በነፍሬዘር ቤተሰብና በቅርብ በሚያውቋቸው ሰዎች ሁሉ ላይ ያስከተለው ሲቃና ሀዘን ሳያንስ ለልጆቻቸው ምን ይደረግ ብለው የበለጠ ጭንቀት ውስጥ እንዳይገቡ እንደ ማህበረሰብ ተረባርበን ልንደርስላቸው ይገባል በማለት በጎፈንድሚ የደረሰባቸውን ዘርዝረው ያቀረቡትን ጥሪ በማያያዝ ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርባለች። በፍሬዘር እህት ሜሪ ወልደ ሚካኤል አማካኝነት የተከፈተው የጎፈንድሚ አካውንት ሊንክ በመጫን የአቅማቸውን እርዳታ በማድረግ መረጃውን ላልደረሳቸው ሰዎች እንዲደርሳቸውና የጎፈንድሚ ሊንኩን ጭምር በማዳረስ ድንገተኛ የእሳት አደጋ ሰለባ የሆኑት ቤተሰቦች በፍሬዘር ልጆች ልዑልና በኦሊቪያ ስም ጠይቃቸዋለሁ በማለት ጥሪዋን አቅርባለች። የብር ሬዲዮ ዝግጅት ክፍል የውቁ ሳክስፎን ተጫዋች ግርማ ወልደ ሚካኤል ልጅ ፍሬዘር ወልደ ሚካኤል በሱና በቤተሰቡ ላይ በደረሰው ከባድ አደጋ የተሰማ
የተሰማንን ሀዘን እየገለጽን እግዚአብሔር ምሕረት እንዲሰጣቸው እየተመኘን ቤተሰቡን ለመደገፍ የቀረበውን የጎፈንድ ሊንክ ተከታትሎ ሁሉም የበኩሉን ድጋፍ እንዲያደርግ እግዚአብሔር ምሕረቱን እንዲሰጣቸው እንመኛለን። በአሜሪካ ውስጥ የአዛውንት ጥንዶች ፍቺ በእጥፍ መጨመሩ ትዳር ለምን የሚሉ ወጣቶችም ሳይሆኑ አዛውንቶች መሆናቸው አነጋጋሪ ሆኗል። በፍቺውም ኮንዶችም ሴቶች እህቶች በጅጉም ዋጋ ይከፍላሉም ተብሏል። በአሜሪካ ውስጥ እድሜያቸው ከ55 ዓመት በላይ የሆኑም ጥንዶችም ባልና ሚስት አንድ አካል ይሆናሉ የሚለውን ሃይማኖታዊና ባህላዊ እንደዚሁም ተፈጥሯዊ አስተምሮትን ወደ ጎን በማድረግ ፍቺን የሚመርጡ ጥንዶችም ከፈረንጆቹ 1990 እስከ 2021 ባሉት ጊዜያት ቁጥሩ በእጥፍ መጨመሩ እድሜያቸው ከ65 በላይ የሆኑ በትዳር በልጅ በሀብት የታደሉ ጥንዶች የመላእክታቸው ቁጥር በ3 እጥፍ መጨመሩ የፌደራል የመረጃ ቋት ይገልጻል። በአሜሪካው ኦሃዮ ግዛት የብራውሊንግ ግሪን ስቴት ዩኒቨርሲቲ የማህበራዊ ጉዳይ መምህር ቲዮኖት ፕሮፌሰር ሱዛን ብራውን በአሁን ወቅት እድሜያቸው ከ65 ወይም ከዚያም በላይ ከሆናቸው 10 ሰዎች አንዱ ወይም አንዷም ፍቺም ያቀርባሉ ይላሉ። ፍቺም ገንዘብን በማራቆት ረገድም አሉታይ አስተዋጽኦ እንዳለው የገለጹትም የጥናቱ አስተባባሪም በስተርጅና ትዳሩን የሚያፈርስም አባወራም እድሜው በ21 ዓመትም እንደሚያሽቆለቁል ፍቺን የመረጠች ወይም ለፍቺም የተገደደችም ወይዘሮ በኑሯቸው ላይ 45 ከመቶ የማሽቆልቆል አደጋም እንደሚገጥማቸው የሁለቱም ጥንዶችም ከፍቺ በኋላ ሀብታቸው በግማሽም እንደሚያሽቆለቁል ጥናቱ ገልጿል። በአሜሪካ በአብዛኛው ፍቺን በቅድሚያ የሚመርጡት ሴቶች መሆናቸውን የጠቀሱት ፕሮፌሰር ብራውን እነዚህ ሴቶች እህቶችን ልጆችን የማሳደጉም ተጽኖ በአመዛኙ በነርሱ ትከሻ ላይ ስለሚያርፍ አብዛኞቹም እድሜያቸው ከ50 ዓመት በላይ የሆኑ ሴቶች ኮንዶቹ ጋር ሲነጻጸር የሥራ ልምድ የሌላቸው በመሆኑ በገቢ ረገድ ለብርቱ ፈተናም ይጋለጣሉ። ከፍቺ በኋላም ሥራ እንደልብም ማግኘትም ስለሚከብድም ለጡረታ የተቀመጠ ገንዘብም እኩል ስለሚከፈል አዲስ ቤት ማግኘትም የጤና ዋስትና ማግኘትም የፍቺ ወጪም ለጠበቃም ያስከፍላልም ተብሏል። በእድሜ ማብቂያ ላይ ለሚደረገው ፍቺ ዋንኛ ምክንያቱ እኔነትና የልጆችም አድገው ከቤት መውጣትም ለጥንዶቹ ነጻነትም ይሰጣል ከሚል የተሳሳተ እሳቤ የአሜሪካን እድሜ እየተራዘመና የሀብትም ተቃርኖ ምክንያት ናቸውም ተብሏል። በአማራ ህዝብ ላይ ጦርነት ከተከፈተ በኋላ በመፈንቅለ ስልጣን የክልሉ ባለስልጣን ከተደረጉት አንዱ በክልሉ ካሉ ታጣቂዎች ጋር ለመደራደር ዝግጁ መሆኑን ገለጸ። በአብይ አህመድ አገዛዝ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በአገዛዙ ወታደሮች በሰላማዊ ሰዎች ላይ የሚደረገው ጭፍጨፋ ዛሬ የሚቀጥልበትና ፋኖና ህዝቡ ራሳቸውን ለመከላከል የሚወስዳቸው እርምጃዎች በተለያዩ አቅጣጫዎች እየተጠናከሩ የመጡ ቢሆንም በሰላም ጥሪ ስም ችግሩን ፈትናል ህግ እያስከበረን ያለው በአብይ አህመድ የተሾመው የክልሉ አስተዳደር ጸጥታ ኃላፊ ከታጠቁ ኃይሎች ጋር ለመደራደር ዝግጁ ነን አለ። በክልሉ አንጻራዊ ሰላም እየመጣ ነው ያለው አብይ አህመድ በመፈንቅለ ስልጣን የመሰረተ የክልሉ አስተዳደር ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ በጽፈት ቤቱ ተሰጠው መግለጫ የክልሉ መንግስትም ሆነ ፌደራል መንግስት ከማንኛውም ጥያቄ ያለኝ ከሚል ኃይል ጋር ልዩነቶችን በሰላም በድርድር ለመፍታት ዝግጁ ነው ብሏል። ፓርቲያችንና መንግስታችን የማዕከላዊ ኮሚቴ ጭምር ስብሰባ አካሂዷል። ውሳኔዎች ያስቀምጠናል። በየትኛውም ጊዜና ሰዓት ቢሆን ሰላማዊ በሆነ መንገድ ለመወያየት ሐሳብ አለኝ ብሎ ለመደራደር ለውይይት የሚመጣ ማንኛውም ሰላምን የመረጠ ሁሉ ትጥቅና ነፍጥ አንግቦ ከመንቀሳቀስ ውጪ ሰላማዊ ለሆነ ውይይት ለመምጣት ለሚፈልግ ሁሉ ዛሬም ነገም የመንግስት የሰላም በር ክፍት ነው የሚል አቋም ላይ ተደርሷል። የክልሉም የፌደራሉም አቋም ይህ ነው በማለት የገለጸ ሲሆን የክልሉ ጸጥታ ሁኔታ የታሰበውን ያህል ባይሆንም እየተሻሻለ መጥቷል ሲል ተናግሯል። አስቀድሞ ሰጥቶት በነበረው መግለጫ ከ5000 በላይ ታጣቂዎች ሌላ ጊዜ ደግሞ ከ3000 በላይ ታጣቂዎች እጃቸውን በሰላም ለመኖር ትጥቃቸውን አውርደው ሰጥተውናል ያለበትና ሌሎች ባለስልጣናት ከሰጡት መግለጫ ጋር በተያያዘ የተምታታ መሆኑን መሰረት ማድረግ ሐሰተኛ መግለጫ ላይ ወቀሳ ሲቀርብበት የነበረው ይህ ግለሰብ በአብይ አህመድ አገዛዝ የተሾመው አስተዳደር ዛሬም ህግ ማስከበር የሚለው በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ እንዴት ከዚህ ኃይል ጋር ድርድር ይደረጋል፣ ድርድሩ እንዴትና መቼ ይደረጋል የሚለው ላይ የተብራራ ምላሽ አለመስጠቱም ታውቋል። በተለያዩ አማራ አካባቢዎች ዛሬም የአገዛዙ ወታደሮች በሰላማዊ ሰዎች ላይ ጥቃት እየፈጸሙ ንብረት እየዘረፉ መሰረተ ልማቶችን እያወደሙ ሲሆን ከፍተኛ ሰብአዊ መብት ጥሰት እየፈጸሙ ቢሆንም በክልሉ ያለውን ሁኔታ በተመለከተ የነዋሪዎችን አስተያየት መሰረት አድርጎ ዲደብሊው እንደዘገበው በምስራቅ ጎጃም ዞን የቢቸና ነዋሪ ባለፈው ሳምንት በተለያዩ ቀናት በከተማዋ ሰላም ደፍርሶ እንደነበርና አርብ ምሽት ላይ ተኩስ ልውውጥ እንደነበር ተኩሱ እስከ 3 ሰዓት ድረስ መዝለቁን የከተማዋ ከንቲባ ጽፈት ቤት ሙሉ በሙሉ በሚባል ደረጃ መቃጠሉን ማን እንዳቃጠለው እንደማይታወቅና ትናንት ምሽት 3 ሰዓት አካባቢ ደግሞ ቦምብ ፈንድቶ የአንድ ሰው መቁሰሉን አጠቃላይ ደስ የማይል ድባብ እንዳለ በከ
ከተማው መግለጻቸው ተዘግቧል። በተመሳሳይ ከባህር ዳር ከተማ 35 ኪሎ ሜትር ርቀት ላይ በመትገኘው መራይ ከተማ ትላንት በነበረው ውጊያ ሰዎች እንደሞቱና ንብረት እንደወደመ ስማቸው እንዳይጠቀስ ድምጻቸው እንዳይቀርስ የፈለጉ የከተማ ነዋሪዎች መናገራቸውን ትላንት በባህር ዳር ከተማ ጊዮን ሁለተኛ ደረጃ ትምህርት ቤት በፈነዳ ቦምብ የአንዲት መምህርት ህይወት ማለፉና ዛሬ ቀብራቸው መፈጸሙን የአንድ አካባቢ ነዋሪ ነግረውናል ሲል ይኸው ሪፖርት ጠቅሷል። ለጥቃቱ ኃላፊነት የወሰደ አካል እንደሌለና በጉዳዩ ዙሪያ ለተጨማሪ አስተያየት እንዲሰጡ ለትምህርት ቤቱ ርዕሰ መምህር የጽሑፍ መልእክት የላከው ዘጋቢ ምላሽ አለማግኘቱን ገልጿል። ይበንዴ እንዳለ በትላንትናው ዕለት በመራዊ ከተማ ከፍተኛ ውጊያ መደረጉና ከገዛዙ ወታደሮች ጋር የነበረውን ውጊያ ከመራዝባያል አመራሮች አንዱ ፋኖ ዘመነ ካሴ ከበኩር ልጁ ጋር ጭምር በውጊያ መሳተፉን ጠቅሰን የዘገብን ሲሆን በፋኖ ሽንፈት ያስተናገዱት ያገዛዙ ወታደሮች ከተማውስ ገብተው ሰላማዊ ሰዎችን መጨፍጨፋቸው ታውቋል። በአራት ኪሎ የሚገዘው ባህር ዳር አገዛዝ ከዚህ ቀደም ለሁለት ጊዜ 77 ቀናት እጃቸውን በሰላማዊ መንገድ ስጡ የሚል ጥሪ ማቅረቡና ይህንኑ ማሳካቱን በተደጋጋሚ ሲገልጽ የነበረ ቢሆንም መሬት ላይ ያለው እውነታ ያገዛዙ ፖለቲከኞች ከሚያወሩት ተቃራኒ መሆኑን በተደጋጋሚ ስንዘግብ መቆየታችን አይዘነጋም። ጎረቤት ደቡብ ሱዳን በሰሜናዊ ጎረቤትም ሱዳን ውስጥም ነፍጥ ለጨበጡትም ጀነራል መሐመድ ደጋሎ ወይም ሐምዲ ቲም ታጣቂዎች ነዳጅ ያቀበለች ነው የሚለውን የተባበሩት መንግስታት ሰሞነኛ ሪፖርትን አጣጣለች። የተባበሩት መንግስታትም የባለሙያዎች ቡድን በሰሞነኛው መረጃው ደቡብ ሱዳን ለሱዳን ፈጥኖ ደራሽ ወይም በእንግሊዝኛው መጻር ቃል RSF ነዳጅም የጫኑ መኪናዎችን ከጁባም ከተማ አንስቶ በካፊ ኪንግም በኩል ታጣቂው የሚቆጣጠረው ደቡብ ዳርፉር አካባቢ በየሳምንቱ እያጓጓዘች ነው የሚለውን ሪፖርትም የደቡብ ሱዳን የውጭ ጉዳይ ሚኒስትር በጽኑ አስተባብሏል። ጦርነቱም ካለፈው ሚያዝያ ወይም ከፈረንጆቹ ኤፕሪል 2023 ጀምሮ እየተካሄደ በሚገኝበትም ሱዳን ውስጥም የገለልተኛ ወገን እየተከተለ መሆኑን እና ድንበሩን ለስደተኞችም ክፍት ማድረጉን የገለጸው የደቡብ ሱዳን የውጭ ጉዳይ ሚኒስትር የመንግስታቱ ድርጅት አጥኚ ቡድን ያወጣው ዘገባም ፍጹም የተሳሳተና የኛን የማያወላዳ አቋምን የሚጣረስ ነው ብሎታል። የመንግስታቱ ድርጅት ያወጣው ጸረ የደቡብ ሱዳን ወንጀላም ሱዳናውያን ልዩነታቸውን በጠረጴዛ ዙሪያም የፈቱ ዘንድ አቋም አላቸው በሚባሉት የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ማርዴትና አስተዳደራቸው ላይ መጥፎ ገጽታም ያንጸባርቃል ያለው መግለጫም ደቡብ ሱዳን ዛሬም ሆነ ነገ በሮቿን ለሱዳናውያን ወገኖችም ክፍትም ታደርጋለች። ይህንን አቋም የሚጻረሩ አስተያየትም የሚሰጡ ባለድርሻ አካላትም ራሳቸውን ዳግም እንዲፈትሹ ሲል አስጠንቅቋል። በቅርቡ በኡጋንዳ ካምፓላ በኢትዮ ሶማሊያም ፖለቲካዊ ውጥረትና የሱዳን የእርስ በርስም ጦርነትም በተጠራው ስብሰባ ላይ የደቡብ ሱዳኑ ፕሬዚዳንት ሳልቫ ኪር ጀነራል መሐመድ ደጋሎን ማነጋገራቸው ኢጋድም ሁለቱ ታጣቂ ኃይሎች ማለትም ጀነራል አልቡርሃማን እና ጀነራል ደጋሎ በአስቸኳይ ሰላማዊ ድርድር ካልቀረቡ ሁሉም ሰላማዊ አግባቦችን ለመጠቀም እንገደዳለን የሚል መግለጫ ማንጸባረቁን ያስቆጣቸው የሱዳን የወቅቱ የሽግግር ሉዓላዊ ካውንስል መሪው ሌተና ጀነራል አብዱል ፈታህ አልቡርሃማን ሀገራቸው ሱዳን ከኢጋድ አባልነትም ራሷን ማግለሏን በውጭ ጉዳይ ሚኒስትራቸው በኩል ማሳወቃቸው አይዘነጋም። በአሜሪካ ጸረ ሙስሊምና ጸረ አይሁዳውያን ጥቃቶች እየጨመሩ መምጣታቸውን የመብት ተሟጋች ገለጸ። ጥቃቱ የጨመረው ሐማስ በእስራኤል ላይ ድንገተኛ ጥቃት ከወሰደ በኋላ መሆኑ ተገልጿል። በአሜሪካ ጸረ ሙስሊሞች ጥቃት 180% መጨመሩ የተገለጸ ሲሆን ሐማስ የእስራኤልን ድንበር በመጣስ ጥቃት ካደረሰ ባለፈው የፈረንጆቹ ዓመት ጥቅምት 7 2023 ወዲህ ባሉት 3 ተከታታይ ወራት ውስጥ የጸረ ሙስሊምና ጸረ ፍልስጤማውያን ማግለልና ጥላቻ 180% መጨመሩን የመብት ተሟጋች ቡድን ያወጣውን ሪፖርት የተጠቀሱ ዘገባዎች ወጥተዋል። የእስራኤልና ሐማስ ጦርነት ከተቀሰቀሰ በኋላ የሙስሊምና ጸረ ፍልስጤማውያን ጥላቻ በአሜሪካና በሌላውም ዓለም እየጨመረ መምጣቱን የተጠቀሰ ይኸው ሪፖርት በአሜሪካ በዳር ወር በ3 ፍልስጤማውያን ተማሪዎች ላይ የደረሰው ግድያና በጥቅምት ወር በኢሊኖይስ የፍልስጤምና የአሜሪካ ዜግነት ባላት የስድስት ዓመት ህጻን ላይ የደረሰው ጉዳት የጥቃቱ መጨመር ማሳያ ክስተቶች ተደርገው በሪፖርቱ ተመልክተዋል። የአሜሪካ እስላሚክ ሪሌሽንስ ካውንስል ሲአይአር በትላንትና ሁለት እንደገለጸው ባለፈው የፈረንጆች ዓመት የመጨረሻዎቹ 3 ወራት 3578 ቅሬታዎች መቀበሉንም ጠቅሷል። የጸረ ሙስሊምና ጸረ ፍልስጤማውያን ጥላቻ በሰፊው እየተስተዋለ መሆኑን የገለጸው ካውንስሉ የቀረበው ቅሬታ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ጻጸር 178% ማደጉንም ጠቅሷል። 622 የስራ ቦታ ቅሬታዎች፣ 472 የጥላቻ ወንጀሎችና አጋጣሚዎች፣ 448 የትምህርት ቦታ መገለል ቅሬታዎች መቀበሉን ካውንስሉ የገለጸ ሲሆን በዚህ ወር መጀመሪያ ላይ የጸረ ስም ማጥፋት ሊግ ጦርነቱ ከተጀመረ ከጥቅምት 7 በኋላ ባሉት 3 ተከታታይ ወራት የ
ጸረጽዮናዊ ጥቃቶች ካለፈው አመት ጋር ሲነጻጸር 360% መጨመሩን ሪፖርት መደረጉ ተጠቅሷል። አሜሪካ ፍትህ ሚኒስቴር በሙስሊሞችና በአይሁዳውያን ላይ የሚቃጡ ጥቃቶች እየተከታተለ እንደሚገኝ አስታወቀ ሲሆን ፕሬዝዳንት ጆ ባይደን ጸረጽዮናዊነትንና የሙስሊም ጥላቻን በተደጋጋሚ ማውገዛቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብ ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደወል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።